Shalom, shalom. የጌታ ሰላም ይብዛላችሁ። እኔ አገልጋይ እንግዳ ዱቤ ይባላለሁ። የጌታችን የኢየሱስ ክርስቶስ የልደት በዓል ስናከብር ማሰብ ያለብን አንድ ነገር አለ። ዛሬ ግን ለየት አድርገን እንድናከብር ፈልጋለሁ። ዛሬ መነገራችሁ ነገር ከመብል ከመጠጣት ያለፈ ነገር። ምናልባት እናንተ ለሰዎች ስጦታ ሰጣችሁ ሊሆን ይችላል፣ ወይም ሰው ለእናንተ ስጦታ ሰጥቶ ሊሆን ይችላል። አንዳንዶች ስጦታዎች ዘመን አስቆጥረው በጣም ያረጁ ስጦታዎች ሊኖሩዋችሁ ይችላሉ። አንዳንዶች ስጦታዎች ደግሞ ጊዜ አልፎባቸው ኤክስፓየር ዴታቸው ደርሶ የጣላችኋቸው ስጦታዎች ሊኖሩ ይችላሉ። አንዳንዶች በጣም ውድ ብላችሁ የምታስቡትን ስጦታ አስቀምጣችሁ ሊሆን ይችላል። ነገር ግን የሆነ ወቅት ላይ ግን ዘመን ያልፍባቸዋል። ግን አሁን የምነግራችሁ ይሄ ስጦታ በጣም ውድ ስጦታ፣ ዘመን የማያልፍበት ኤክስፓየር ዴት የሌለው በምንም አይተካ የሆነ በምንም ልታገኙት የማትችሉት ነገር ግን አብ እግዚአብሔር ለሰው ልጆች የሰጠው ውድ ስጦታ አንድ ብቻ ነው። ሰው ሁለት ያለውን ስጦታ አንድ ሊሰጥ ይችላል። አብ እግዚአብሔር ግን ያለውን አንዱን አንድያ ልጁን ነው የሰጠው። ውዱ ስጦታ ነው የሰጠው። ይሄ ስጦታ ወዳጄ ደርሶሃል? እህቴ ይሄ ስጦታ ደርሶሻል? ይሄን ስጦታ ደርሶሽ ከሆነ ላልቀመሱት፣ ላላዩት፣ ላልዳሰሱት፣ ደስታውን ላልተካፈሉት፣ ህይወትን ላላጣጠሙት አሳልፈሽ እንድትሰጪ ይህንን ውድ ስጦታ ዛሬ ነግርሻለሁ። ወዳጄ ይሄ ውድ ስጦታ ደርሷል? ይሄ ውድ ስጦታ ደርሶ ከሆነ ላላዩት፣ ላልቀመሱት፣ ላልዳሰሱት፣ ፍቅሩንም ላላዩት፣ ላልቀመሱት ይህንን ስጦታ ሼር አድርጊ። እህቴ ይህ ስጦታ ውድ ስጦታ ነው። ይህን ስጦታ ደርሶች ከሆነ ቀምሰሽል ከሆነ ለራስሽ ብቻ አታስቀምጭ። ይህን በዓል ስታከብሪ ለሌሎች ይህን ስጦታ ሼር አድርጊ። ያለባችሁ ጌታችን ኢየሱስ ክርስቶስን ሼር አድርጊ። ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። ሻሎም፣ መልካም በዓል ይሁንላችሁ። ይህን በዓል በዚህ አስቡ። ከመብል ከመጠጣት ጌታችንን ኢየሱስ ክርስቶስን ሼር አድርጉ፣ አካፍሉ ለሌሎች፣ ንገሩ ኢየሱስ ይመጣል። ሻሎም።